የኦሮሞ ህዝብ እርስ በርሱና ከሌሎች የኢትዮጵያ ህዝቦች ጋር ሊያጋጩት የሚሰሩ አካላትን በጥንቃቄ ሊከላከላቸው እንደሚገባ የፖለቲካ ምሁሩ ሌንጮ ለታ ተናገሩ መንግስት የአጫሉ ሁንዴሳ ህይወትን ያጠፉ አካላትን በምርመራ በመለየት ለህዝቡ ይፋ ሊያደርግ ይገባልን ብለዋል አቶ ሌንጮ ኦቤን ነ የዘገበው ጌታቸው ባልቻ እንደሚከትለው አጠናቅሮታል የሰብአዊ መብት ታጋዩና አርቲስቱ ሀጫሉ ሁንዴሳ በመሰዋቱ ጥልቅ ሀዘን እንደተሰማቸው የፖለቲካ ምሁሩ አቶ ሌንጮለታ ገልጸዋል የእሱ መሰዋት ብዙ ሀጫሎችን ይፈጥራል እንጂ ወደኋላ አይመልሰንም ሲሉም ተናግረዋል እኛ በባዕድ ሀገር በነበርንበት ጊዜ አጫሉ በዘፈኖቹ ባደረገው ትግል ወደ ሀገራችን እንድንመለስ አስችሎናልም ምን ያሉት አቶ ሌንጮ የለውጥ አመራሩ ወደ ስልጣን ከመጣ በኋላ ህገወጥ የጦር መሳሪያዎች በቁጥጥር ስር ውለዋል ያሉት አቶ ሌንጮ ይሁን እንጂ እስካሁን በተለያዩ አካላት እጅ የሚገኙ ህገወጥ የጦር መሳሪያዎች ሊኖሩ ይችላሉ ብለዋል ህገወጥ የጦር መሳሪያዎች እንዲበራከቱ የሚያደርጉ አካላትም በኦሮሚያ ክልል መረጋጋት እንዳይኖር ለማድረግ እንደሆነም ገልጸዋል ፊ ከነ ጎደኒ የሮ ጀቱ አካ ኑ ፊ ኦሮሞን ኦሮሞ ወጅወለቡ ለምን ይህን ያደርጋሉ ሲባል ኦሮሞን ከኦሮሞ ጋር እንዲሁም ከሌሎች ብሔሮች ጋር እንዲጋጭና ኦሮሞ ወደ ስልጣን መጥቶ ሀገር ፈረሰ እንዲባል ነው የኦሮሞ ህዝብ ሰላሙን እያደ ፈረሱ የሚገኙ አካላትን በንቃት ሊከላከላቸው እንደሚገባ ነው አቶ ሌንጮ የተናገሩት ኦሮሞን ኢትዮጵያ ሆገኑ ጀልቀቡን ጉምኖተ አርስ ኦሮሞ ኢትዮጵያ ማስተዳደር በመጀመሩ ያልተደሰቱ አካላት አሉ እነዚህ አካላት ደግሞ ይህ እንዳይሳካ የሚፈልጉ ናቸው በሀገሪቱም አንድና ሁለት የሚባሉ አይደሉም ብዙ ናቸው ኦሮሞ የሚያስተዳድረውን ስርዓት ለማደናቀፍ የሚሰሩ እነዚህን አካላት በንቃት ልንከላከላቸው ይገባል የኦሮሞ ፖለቲካ ፓርቲዎችም አንድነታቸውን ሊጠብቁ ይገባል ይላሉ አቶ ሌንጮለታ ከራዴራ ጡፍኔር ረጅም መንገድ መተናል በሃይማኖት በአስተዳደርና በሌሎች መንገዶች ሊለያዩንና ሊበታትኑን ብዙ ሰርተዋል የኦሮሞን ትግል በጀመረበት ወቅት ወለጋ ሀረር ሙስሊም ሳንባባል ነው ይህ ትግል ብዙ ጊዜ ወስዷል አሁን ተስፋ ሰጪ ደረጃ ላይ ደርሷል ይሁን እንጂ የኦሮሞ አንድነት ስር መስደድና መዋቅራዊ መሆን አለበት የኦሮሞ የፖለቲካ ፓርቲዎች አንድነት በሚፈለገው መንገድ እየሄደ አይደለም ይህ ደግሞ ለተለያዩ ጉዳቶች ይዳርገናል ለሁሉም የኦሮሞ የፖለቲካ ፓርቲዎች ያለኝ መልእክት ሕዝባችሁን አድምጡ የሕዝባችሁን ፍላጎት አሟሉ አንድነታችሁን ገንቡ የሐጫሉ ሁንዴሳን ህይወት ያጠፉ አካላትን መንግስት ምርመራ በማድረግ ለህዝቡ ይፋ ማድረግ አለበትም ብለዋል ሞትም ግ ነው ከመንግስት የሚጠበቀው ይህ ሴራ በማን ነው የተቀነባበረው ለምን አላማን የተፈጸመው ይህን መመርመርና ይፋ ማድረግ ለሁላችንም መንገር ያንንም አውቀን ለሌሎች አስፈላጊውን ጥበቃ እናድርግ